ደሴ የ12ኛ ክፍል ፈተና በታብሌት ቴክኖሎጂ የሚሰጥ በመሆኑና ተገቢውን ስልጠና ባለመውሰዳቸው ለስነ ልቦና ጫና እየተዳረጉ መሆናቸውን በባህር ዳር ከተማና አካባቢዋ ተፈታይ ተማሪዎች ተናገሩ። የአማራ ክልል ትምህርት ቢሮ በበኩሉ የ12ኛ ክፍል ሀገር አቀፍ ፈተና በታብሌት ስልክ ለመፈተን ለተፈታኞች ስልጠና ለመስጠት ዝግጅት እያደረኩ ነው ብለዋል። አዲስ ተስፋይ በ2012 ዓመተ ምህረት ያገር አቀፍ የ12ኛ ክፍል ፈተና በኮሮና ወረርሽኝ ምክንያት መራዘሙን ተከትሎ ተማሪዎች ፈተናውን ለመውሰድ አስፈላጊውን ዝግጅት እያደረጉ ይገኛሉ። ይሁን እንጂ ያገር አቀፍ ፈተናው በታብሌት ሞባይል አማካኝነት የሚሰጥ መሆኑ ተፈታይ ተማሪዎች ቴክኖሎጂውን ለመለማመድ ዝግጅት አለማድረጋቸውን በባህር ዳር ከተማ አስተዳደር የባህር ዳር አጠቃላይ ሁለተኛ ደረጃና መሰናዶ ትምህርት ቤት እና የጭሳባይ ሁለተኛ ደረጃ ትምህርት ቤት ተፈታይ ተማሪዎች ተናግረዋል። ካሁን አልተለማመድንም ስካውን አልጀመርንም ለወደፊቱ ግን እንደተለማመዳላችሁ እናም ተብሏል መቼ እንደባላቅም ያው ዝግጅት አላደረግንም ስለሱ ታብሌቱ መጥቶ ኩላብረን ብንማረው ኑሮ በጣም አሪፍ ነበር አንደኛ እንትኑን አቅ ነበር ስለ ታብሌቱ ምንነት እናቃለን ሁለተኛ ስለ ፈተናው ምንነት እና አሁን ስለ ፈተናውኛ ምንም አይነት እንትን የለንም መረጃ የለንም በታብሌት መሆኑን ብቻ ግን እናቃለን ፈተናው ከመራዘሙን ባለፈ የቴክኖሎጂ አጠቃቀሙን ቀድሞ ልምምድ ያደረጉ ባለመሆናቸው በተማሪዎች ስነ ልቦና ላይ ጫና ያሳደረ እንደሚገኝ መምህራንም አስተያየታቸውን ሰጥተውናል። ታብሌቱ ቀደም ብሎ እነሱ ጋር እንደሚደርስ እንደገናም ደግሞ ከ3 ሳምንት አስቀድሞ አስፈላጊውን የትሬኒንግ እንደሚያገኙ በአይቲ መምህራን በኩል የነበረን መረጃ ይሄ አሁን እየተደረገ አይመስለኝም እኔ ብዙዎቹ እጅ ስልክም የላቸውም ብዙም እንደዚህ ለቴክኖሎጂ አክሰስ ያላቸው ተማሪዎች አይደሉም ስለዚህ በዛ ምክንያት ትንሽ የስልም ቦናጫና ፍርሃትም ያደረባቸው ይመስለኛል ተፈታይ ተማሪዎች ፈተናውን ከመውሰዳቸው በፊት ስለ ታብሌቱ አጠቃላይ አጠቃቀምና ይዘት በተገቢው መንገድ ስልጠና ተሰጥቷቸው ወደ ፈተና ቢገቡ ውጤታማ እንደሚሆኑም መምህራን ገልጸዋል። ቻጭር ስልጠና ተሰጥቶ ሁሉም ተማሪ የሚያካትት ሁሉንም ቢያንስ ሞራል የሚደግፋቸው ነገር ቅድሚያ እንኳን ራሱ ስልጠናው ቢሰጥ ፈተናው እንኳን ቢዘገይ ያለውን ቀሪ ጊዜ ከሚችል ሰው ልምድ ይወስዱበታል። እና ቀድሞ ያ ነገር ተሰጥቶ ቢሆንና አሁንም ቢሆን ባጭር ጊዜ መሰጠት ከቻለና ከፈተናው በፊት ተረዘም ላለ ጊዜ የሚለማመዱበት ኮንዲሽን ከተፈጠረላቸው ምንም ላይሉ ይችላሉ የሚል ግምት አለኝ በራሴ በኩል ማለት ነው። በአማራ ክልል ትምህርት ቢሮ የፈተና ዝግጅትና አስተዳደር ቡድን መሪ አቶ ማማሩ ላቀ የ12ኛ ክፍል ሀገር አቀፍ ፈተናን ለማከናወን የታብሌት ቴክኖሎጂን ተግባራዊ ለማድረግ ከ2259 በላይ የአይሲቲ መምህራን ስልጠና የተሰጣቸው መሆኑን ገልጸው በ266 የፈተና ጣቢያዎች የሳተላይት ዲሽ ተከራ ስራዎች እየተከናወኑ መሆናቸውን አብራርተዋል። 266 የፈተና ጣቢያዎች ይኖሩናል። አንዳንዶቹ የፈተና ጣቢያ አስወጥተው የሚፈትኑ ይኖራሉ። በቂ ካልሆነ ማለት ነው በዛው በኮምፓውንዳቸው ውስጥ በቂ ካልሆነ ወጣው ሌላ የሚከፍቱ ይኖራሉ። ከነሱ ጋር ተደምሮ ወደ 266 ማለት ነው። ጣቢያ የሚሰጥባቸው የፈተና ጣቢያዎች ግን 249 ናቸው። ስለዚህ እነዚህ 266 ላይ ዲሽ ተከላ ይኖራል ማለት ነው የሳተላይት ዲሽ። ምክንያቱም ከዚህ ከኖርማል ኬብሉ ጋር የተገናኘ አይደለም። ይሄ ራሱን የቻለ ሲስተም ነው ማለት ነው። የትምርት ስርዓቱ ለወደፊትም አጠቃላይ የመማር ማስተማሩ ለማስተለጥ የሚያስችል ቴክኖሎጂ ነው እየተዘረጋ ያለው። ተፈታይ ተማሪዎች የታብሌት ቴክኖሎጂውን ተግባራዊ እንዲያደርጉ ለመምህራንና ለተማሪዎች ፈተናው ከመከናወኑ በፊት ስልጠና የሚሰጥ መሆኑንም አቶ ማማሩ ተናግረዋል። ለሱፐርቫይዘር ለጣቢያ ኃላፊና ለተማሪዎች ስልጠና እንደሚሰጥ ነው ዳይሬክሽን የተሰጠን ማለት ነው። ቴክኖሎጂውን ለመጠቀም የሚያስችል እና ፈተናውን ደግሞ በአግባቡ ለማከናወን ማለት ነው። በተለይ ለተማሪዎች ያው አዲስ ስለሆነ እና የገጠር የከተማ የተለያየ አይነት ተማሪ ነው ያለው እሱን በማከለ መንገድ በቂ ጊዜ ተሰጣቸው ማለት ነው። ይሄ ላፕቶፑን የሚለማመዱበት ጊዜ ይኖራል ነው። መለማመድ ብቻ ሳይሆን ዋናው ፈተና ከመፈተናቸው በፊት ደግሞ ሞዴል ፈተናዎች ከሀገር አቀፍ ይለቀቁና ልክ እንደ ዋናው ፈተና ሴቲንጉ ተመሳሳይ የዋናው ፈተናም የሚመስል ክፍል ውስጥ ገብተው ፈተናውን ይለማመዳሉ ይፈተናሉ ማለት ነው። የ2012 የ12ኛ ክፍል ሀገር አቀፍ ፈተናን በተሳካ መልኩ እንዲከናወን በክልል ደረጃ በ249 የፈተና ጣቢያዎች ፈታኞች አስፈላጊውን ስልጠና መውሰዳቸውንና ከ90,000 በላይ ተማሪዎች እንደሚፈተኑ ከቢሮው ያገኘነው መረጃ ያመለክታል። በዋግምራ በየረሰባ አስተዳደር ዞን የአበርገሌ